ሴት በመሆንሽ ምን ይሰማሻል? እንዲደርሰኝ ማልፈልገው ጥያቄ። እኩልነት የሚለው ነገር ለኔ ልክ አይደለም፣ ምክንያቱም የሚወዳደር ነገር አይደለም። ሴትነትና ወንድነት ሁለት የተለያዩ ነገሮች ናቸው። ዛሬ የሴቶችን ቀን በማስመልከት እኛ ሴቶች ይህን ስቱዲዮ ተቆጣጥረነዋል። እናቶቻችን እህቶቻችን እንኳን ለሴቶች ቀን በሰላም አደረሳችሁ። ሜትሮ ስቴሽን ውስጥ የሚቆም ሰው አለ፣ የሚቀመጥ ሰው አለ። ሴት ከሆንሽ ይነሱልሻል ከሩቅ። እሱ ከተቀመጠበት እኔ ራቅ ብዬ ነበር የተቀመጥኩት እና ጠርቶኝ ምናምን ነገር ሄዶ አስቀመጠኝ ተነስቶ ማለት። ስለ ጾታ እኩልነት ምን ታስቢያለሽ? ሙሉ የኢትዮጵያ ኤርላይንስ ካቢን ክሩ ሴቶች ብቻ ናቸው የሚያበሩት ማለት ነው። ወንዶች ተሳፋሪ የሉ? እየተመረጠ ነው ስል የሚገባው ሴት ተመርቄ ቶሎ ወልጄ አግብቼ ምናምን እና እሱን ሴት አፕ ኦልሬዲ ሰርተውልን ነበረ። የሚጠበቀው ምንድነው? ስራዋን እየሰራች አት ዘ ሴም ታይም ደግሞ ማግባት መውለድ የሚባለው ነገር ኤክስፔክት ይደረጋል ከሴት ልጅ። ወንድ ልጅ 30 ዓመት ቢሆነው ከዛም በኋላ ቤተሰብ ያን ያህል ማይንድ አያደርገውም። ስለ ሴትና ወንድ የስራ ክፍፍል ምን ታስቢያለሽ? ኮምፔር እየተደረግን ነበር የምናደርገው በብዛት ኖት ከወንዶች ጋር ስፔሻሊ ላይክ ኢቭን ከጎረቤቶች ጋር የእንትና ልጅ አታያትም። በሴትነትሽ ያጋጠመሽን ገጠመኝ ንገሪ። ስለ ፌሚኒዝም ምን ታስቢያለሽ ነው የሚለው። ሲንግል ማን በዛ ራምስን ታክስ። ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? የምንገኘው የሳምንታዊ ፕሮግራማችን የራምዚን ቶክስ ላይ ነው። ዛሬ የሴቶችን ቀን በማስመልከት እኛ ሴቶች ይህን ስቱዲዮ ተቆጣጥረነዋል። እኔ መግደላዊት ወይም ማክ ይባላለሁ። ኮሊኮቼ ደግሞ ራሳቸውን ያስተዋውቃሉ። ሰላም፣ እኔ ሊዲያ እባላለሁ። እኔ ደግሞ ህሊና እባላለሁ። እንዴት ነው? ምን ተሰማችሁ የሴቶች ቀንም በማስመልከት? ደስ ይላል። የሰውም ለሴቶች ቀን ያለው አመለካከት እና አሁን ላይ እንደ በዓል ላይክ በስነ ስርዓት ሴት በመሆንሽ ኢንካሬጅ እየተደረግሽ የምታሳልፊው ቀን ስለሆነ ደስ የሚል ቀን ነው ለእኔ ፐርሰናሊ። አዎ በጣም አሁን ማርች ኤት ከተጀመረ በኋላ አንዳንድ ሴቶች ለምሳሌ ትልቅ ነገር የሰሩ ሴቶች በዓለም ላይ የሚወሱበት ቀን ነው። ይሄ ደግሞ ምን ይሰጠናል? ለእኛ ኢምፓወርመንት ይሰጠናል ማለት ነው። ሁል ጊዜ ስለነሱ በምንሰማበት ጊዜ ለእኛም ጥሩ ነገር እንድናረግ ያበረታታናል። እኛም እንደዛ መስራት እንደምንችል በጣም ብዙ ሴቶች አለም ላይ ማለት ይቻላል ብዙ የሰሩ ሴቶች አሉ፣ ላይክ በጣም ጥሩ ነገሮችን ማለት ነው። እና እኔ ፐርሰናሊ በጣም ከምወዳቸው ሰዎች መሀል ያው ብዙ አሉ፣ ብንጠቅሳቸው አያልቁም። ከመጀመሪያ ካሰብ ነው ንግስት ሳባንም መውሰድ እንችላለን ከድሩ እንኳን ብንሄድ ግን እና ወደስ በጣም እኔ ኢንስፓየር የሚያደርጉኝ ሰው አሉ እና እማሆይ ጽጌ ማርያም ገብሩ ደስታን የኔ ምንጊዜም ፐርሰናሊ በጣም ማደንቃቸው ማከብራቸው ሰው ነበሩ። ነፍሳቸውን ይማር። እማሆይ ጽጌ ማርያም ገብሩ ዝነኛ ኢትዮጵያዊ ሙዚቀኛ ነበሩ። የኢትዮጵያ ክላሲካል ሙዚቃን ለመጀመሪያ ጊዜ ያስተዋወቁ ናቸው። ውልደታቸው በ1916 ዓመተ ምህረት ነበረ። አዲስ አበባ ነው የተወለዱት። ስዊዘርላንድ ሄደው ትምህርትን አጥንተዋል። ሰብአዊ ትምህርትን እዛ ነበር የተከታተሉት እና ከስዊዘርላንድ ትምህርታቸው በኋላ ደግሞ በ21 ዓመታቸው ወደ ኢትዮጵያ ከመጡ በኋላ የክቡር ዘበኛ ሙዚቃ ባንድ ዳይሬክተር ሆነው ለመቀጠር ችለዋል። የመጀመሪያው ናቸው። በጣም ደስ ይላል። በዛ ሰዓት የማይደፈረውን ነገር ነው የደፈሩት። ስፔሻሊ ኢትዮጵያ ውስጥ ስለ ሙዚቃ ያለን ከባድ ነው። አዝማሪ ተብሎ ነበር የሚታሰበው። ትንሽ እንኳን ዘፈን ምናምን ከዘፈንሽ ይሄ ክብር የሚሰጠው ስራ አልነበረ። ዲስከሬጅ የሚያስደርግ ነገር ነበረ በዛ ጊዜ። በጣም በጣም ስለ ሙዚቃው ከነሳሽ አይቀር እኔም ፐርሰናሊ በጣም ማደንቃት የኢትዮጵያ የሙዚቃ አርቲስት አለች፣ አስናቀች ወርቁ ነው። በጣም የክራር ሙዚቃ ሲባል የድሮ ዘመናዊ ሙዚቃ ሲባል በአጠቃላይ ሁላችን ጭንቅላት ውስጥ መጣለች ማስባት ሴት ናት እና አሁን ያለው ጄኔሬሽን አይ ዶንት ኖው ግን እኛ ያው ስናድግም ቤተሰቦቻችን እያሰሙን ያደጉት የእሷ ሙዚቃ ነው እና በሴትነቷ ወይም ደግሞ ይሄ የታጥራ የኖረች ሰው አይደለችም። በጣም በጣም ዘመናዊነትን ስፔሻሊ ይሄ ጸጉር መተኮስ ምናምን የሚባለውን ከነ ሜሪ አርምዴ በኋላ ምናምን እነሱ አሁን ላይ ከረንትሊ ሴቶች የሚለብሱት አለባበስ ካያችሁ ፋሽን ተብሎ የእነሱ ነበር። እሷ ትለብሳቸው የነበሩት ልብሶች ነው አሁን እኛ ከቡቲክ ውስጥ ፋሽን ተብሎ ገዝተን እየለበስን ያለ ነው እና ከፋሽንም ይሄ አሁንም ካልኳችሁ ከሙዚቃውም አንጻር
በጣም ትልቅ ሴት ናት ለኔ አስናቀች ወርቁ ሙዚቃዎቿንም በጣም ስለምወዳቸው ማለት ነው በጣም ደስ ይላል በጣም እሚገርምሽ ማሆይ ጽጌ ማርያም እንግሊዘኛ ጀርመንኛ ራይስጠኛና ግዕዘኛ በጣም አቀላጥፎ ማውራት የሚችሉ ነበሩ እና ላይክ በ9 አመታቸው ነበር ቫዮሊን ትምርት ነው እንኳን የጀመሩት አይ ቲንክ በዛ ዘመን ለነበሩ ሰዎች ሾክ ነው የሚሆንባቸው የመጨረሻ ኢቭን በዚህ ሰዓት ላይ 2-3 ላንጉጅ መናገር የምትቺ ሴት ሆነሽ ለስራ ስትወጪ ምን ያህል እንደምትሰጥሽ ታውቃለሽ በዛ ዘመን ደሞ ይሄ እውቀት ኢንተርኔት እና የሚባለው ነገር ባልሰፋበት ዘመን ላይ እንደዛ አይነት ሴት ሆኖ መገኘት አይ ቲንክ ኢትስ ቢግ እንኮራባቸው በጣም እንኮራባቸው እኛም ወደ ሙዚቃው እንሄዳለን ከዚህ በኋላ ሜቢ ዳትስ ዘ ኪ ሱሉን ይችላል በዚህ አጋጣሚ እንግዲህ ዛሬ በኢትዮጵያ ኤርላይንስ የሚከበረው ማርች 8 ሙሉ የኢትዮጵያ ኤርላይንስ ካቢን ክሩ ስታፍ ጨምሮ ሴቶች ብቻ አቸው የሚያበሩት ማለት ነው ናይስ ይሄ በጣም ደስ የሚል ነገር ነው ዛሬ ነበር ወንዴ ነበር ዛሬ ነበር ወንዶች ተሳፋሪ ይሉ ተሳፋሪ እየተመረጠ ነው ስለ ይገባው ሴት ሴቱ እና በዚህ አጋጣሚ አንድ የምትወሳ ኢትዮጵያዊ ካፕቴን አለች አምሳለ ጓሉ መቼም አብዛኛው ኢትዮጵያ ህዝብ ያቃታል እና እቺ በጣም ምርጥ ሴት ባህር ዳር ነበር የተወለደችው ከዛ በኋላ አዲስ አበባ በመምጣት ቦሌ ኢንተርናሽናል ሃይ ስኩል ከተማረች በኋላ ወደ አዲስ አበባ ዩኒቨርሲቲ ሄዳ አርክቴክቸር ባችለር ኦፍ ሳይንስ ኢን አርክቴክቸር ተምራ ጨርሳለች ማለት ነው እና ከዛ በኋላ የፓይለቲንግ ካሪሯን ከቀጠለች በኋላ የመጀመሪያዋ ኢትዮጵያዊ ሴት ከአዲስ አበባ ወደ ባህር ዳር ወደ ጎንደር ፍላይት ያደረገች የመጀመሪያ ሴት ናት ማለት ነው እና ይሄንን ሂስትሪ ላይ ማርክ አርጋለች በ2010 በፈረንጆቹ ማለት ነው በተጨማሪም ዲሰምበር 2017 በፈረንጆቹ የመጀመሪያው ሴት ካቢን ክሩ እና ሁሉም ስታፍ ፍላይት ላይ ያሉት ሴቶች ብቻ እና እሷ ፓይለት ሆና ማለት ነው ፍላይ አርጓል እና ይሄ በጣም በቃ በሂስትሪ ላይ አይ ቲንክ አርክቴክቸርም ስለተማረች ይመስለኛል ሊዱ በጣም ተመቸኝ በቃ አርክቴክቸር ስለተማረችም ሰዎች ፊልድ ቀይረው ፐርሲው ማድረግ የሚፈልጉት ትሪማቸውን ፐርሲው ሲያደርጉ በጣም ደስ ይላል ማየት አዎ አው እንግዲህ የሚያልቁ አይደሉም አሁን እንዳወራ ነው ስፔሻሊ ደግሞ ይሄ በበጎ አድራጎት ብለን ደግሞ ከተነሳን ኢትዮጵያ ውስጥ በጣም ትላልቅ ሴቶች አሉ ከአበበሽ ጎበና ጀምረን ስናስብ በሳቸው ፈለክ ስር ደግሞ ተከትላ ሲስተር ዘቢደር አዚ ነበርሽ ላስት ይደረግ አዚ ነታኛን ጎሚታን አለች በዚህ አጋጣሚ ማመስገን እንፈልጋለን በጣም ላይት በጣም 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 ትልቅ ሴት ናት እና የሷ ሜሪ ጆይ አለ የሰራ የፋውንዴሽኗ ማለት ነው ሰዎችን ህፃናቶችን ምትረዳበት ማለት ነው ሶ እነዚህን ሴቶች ስናይ ከባህልና ይሄ ከሙዚቃው ወጣ ብለን በበጎ አድራጎትም በተለያዩ አሁን ሊዱም እንዳለችው ይሄ ትምህርት ቤት ገብተሽ እውቀት ሴትና ወንድ እንዴት ነበር ድሮ ላይ ሴቶች ትምህርት ቤት ከመሄድ ያን ያህል ኢንካሬጅ የሚደረጉበት ባልነበረበት ጊዜ እንደዚህ አይነት ነገሮች ስትራግሎችን አልፈው ትልቅ ቦታ መድረስ የቻሉ ሴቶችን በጣም በዚህ ቀን ማክበር ነውብናል በያስባለሁ በሰላም በጣም በላቸው እንደሚቻል የሚያሳዩን ነገር ምን ነገር ማድረግ እንደሚቻል የሚያሳዩን anything is possible ወደ ጫገርም ወደ ጫቡጫ ጋርም ለማይት ለምሳሌ ኦፕራ ዊንፍሪ ሚሼል ኦባማ በጣም ታዋቂ ሆኖ አብሶ ጥቁር በመሆናቸው ትልቅ ኢንፍሉዌንስን ያረጉ ሰዎች ናቸው በውጭ ሀገር በአሜሪካም ቢሆን እና እነዚህ ሰዎችን ስናነሳ በትምርቱም ብቻ ሳይሆን ለምሳሌ አሁን ኦፕራ ዊንፍሪ ሾ ነበራት እና ያ ከልጅነታችን ጀምሮ አይተናት ያደግን ማለት ነው እና እኔ እዛን ጊዜ አይመስለኝም ነበር እንደውም እናረገው ነበር ልጅ ያለ ካደግሽ በኋላ ወይኔ ምናምን ነገር ትያለሽ በቃ ብዙ ኢንካሬጅ አርጋናለች ሳናስ በዛ ላይ በጣም ብዙ አቢዩዝ ያጋጠማት ሴት ነበረች ኦፕራ በልጅነቷ የሄር ያንግ ኤጅስ በጣም ከባድ ነበርና ያን ሁላ ስትራግል አልፋ ነገር ጋር መጥቶ አብዩዝ ካላችሁኮ እኛ አቢዩዝ እንደደረግ ነው ያደረግነው በዚህ ነው ማስበው ምክንያቱም ያው አስተዳደግ ላይ ትንሽ ችግር ነበር ኮምፔር እየተደረገ ነበር እናርገው በብዛት ነው ከወንዶች ጋር ስፔሻሊ ላይክ ኢቭን ከጎረቤቶች ጋር
ሳይታወቅ እኮ ነው አስበው እኮ አይደለም ግን እንትና ልጅ አታያትም እንትን እኮ አይደለም እኮ ግን ደሞ ዘኛው ቤት ትይዝ ይነባል ቤት አይደለም እዛም ቤት ታች ትባላለች አንቺ ለተከለ ቢችሉ ሁሉም ቤት በየራሳቸው ቢሉ ቤት መደረስ አይ ምሳሌ የሚደረገው ሌላ ሰው ማንኛውም ሰው በቤትሽ እንደ በቃ እንትና ይሄ ሰው ልጅ አይ ቲንክ ናቹራሊ የመወዳደር እንትን አለን ኢንስቲንክት አለን እና እሱን በመጠቀም እኛን ክሬጅ ለማድረግ ነው ይገባኛል ግን መንገዱ ግን ታይ አይደለም በቃ ሁሌ ምንም ነገር ስሪ ያንተና ልጅና ታይም ነበር ስለዚህ ነው ፈራሽው ነው ቲቪ ላይ ደግሞ አይቀርም ቲቪ ላይ ሰሞኑን ደግሞ በቃ ቲቪ ላይ ምናምን አታያትም እዚህ ላይ እንደዚህ ስታኮራ ቤተሰቦች ስለ ጥቁር ሴቶች ስታነሺ ያው ሮዛ ፓርክስም አለች ለይሄ ከዘር አንጻር ጥቁርና ነጭ ተብሎ ይደረጉ የነበሩትን ነገሮች በጣም ፋይት ስታደርግ የነበረች ሴት ናት other than that any personally ሞዳትም አንድ የኢንተርናሽናል ታዋቂ የሆነች ሴት አለች ሜሪ ክሪ ሬዲዮ አክቲቪቲን ኢንቨንት ያደረገችው ማለት ነው እና anywhere stage ሴት የሴት በቃ ትልቅ ደረጃ የደረሱ ሴቶች እስቲ የሜሪክሪንስም የማይሰማ ሰው አለ ብዬ አላስብም እና አሁን እንደዚህ እያለን ስማቸውን የምንጠራ ከሆነ እኔ ግን ትንሽ ከፋኝ በጣም ከፋኝ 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 ምን ነው ዴ ደራርቱን አላነሳችኋት ዋናዋን የኢትዮጵያችን ኩራት የመጨረሻ ስለ ደራርቱ ምን ታውቃላችሁ ያው በኦሎምፒክሱ ዘርፍ በኢትዮጵያ ውስጥ በጣም ትልቅ ቦታ ያላት ሴት ናት ከአፍሪካ በአፍሪካ ራሱ በአፍሪካ ደረጃ አይ ቲንክ የመጀመሪያዋ ምናት መሰለኝ አይደለ አይ ስብዕናዋም አሰ ፐርሰናሊቲዋም እንዲህ ብዙ ነገሮች ላይ ስትናገርም እንደዚህ ከሀገር ጋር በተገናኘ ነገር ብዙ ነገር ላይ ካስተዋልኩት ነገር አንጻር በጣም ክብር የሚገባት ሴት ናት ብዬ አስባለሁ በጣም እንዴ ፕሬዚዳንታችን ራሱ ሳለወርቅ ሴት ናት ብዙ አሉ ላይክ እንደዚህ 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 ብለን ብንገልጻቸውንም ሴቶች ቀል እናደርገው ስለዚህ ከማንኛውም እንኳን አደረሳችሁ አንዳንድ ጥያቄዎች አሉን እስኪ ዝም ብለን እንወያይበታለን ብዬ አስባለሁ ማን ይጀምር ሄሎ አንቺ why me እሺ ጥያቄው ማን ያወጣው ከባይ ወንድ አይደለም አያወጣው ጥያቄ ሊሆን ይችላል አይታወቅም እኛን ቻሌንጅ ለማ maybe ማወቅ የሚፈልግ ነገር ይኖራል ስለ ሴቶችና i think ወንዶች ናቸው ምን ደረሰሽ ሴት ልጅ ለጋብቻ እድሜዋ ከሀያዎች ይሄ ጥያቄ የጋብቻ ነገር ሲሆን ተጠር ያለ ነው አግብተሻል እኔ አላገባም ለምን ያው currently አሁን እኔ focus ስራ ላይ ስለሆነ ያው ይመጣል through time ይመጣል ብለን እናስበው ነገር ነው አይቀርም ግን ምን አስባለሁ የሰው ልጅ የመኖር ጎሉ ማግባትና መውለድ ነው ብዬ አላስብም ምክንያቱም ሁሉም ሰው የራሱ የሆነ የሚፈልገው ነገር አለ መድረስ የሚፈልግበት ነገር ግን ደግሞ ከመጥፎ ነገር ባይሆንም ቤተሰቦች ዩዥሊ ወንድ ልጅና ሴት ልጅ ሲኖራቸው ሴቷ ቀድማ ትገፋለች ለእንደዚህ አይነት ነገር ገና ተምረሽ ተመርቀሽ ልክ እንደጨረሽ የሚጠበቀው ምንድነው ስራዋን እየሰራች አት ዘ ሴም ታይም ደግሞ ማግባት መውለድ የሚባለው ነገር ኤክስፔክት ይደረጋል ከሴት ልጅ ወንድ ልጅ 30 ዓመት ቢሆነው ከዛም በኋላ ቤተሰብ ያን ያህል ማይንድ አያደርገውም ምክንያቱም አት ሰም ፖይንት ከቻፕ ያደርጋል ተብሎ ይታሰባል ሰምሃው ያው ስናስበው እንደ ሰውኛ ስናስበው ልክ ነው ምክንያቱም ለሴት ልጅ ትንሽ እድሜ አሳሳቢ ነገር ነው በት ስቲል ግን ደግሞ ይሄን ያህል መቻኩልና መገፋት አለባት ይያላምንም ምክንያቱም ሁሉም ነገር ጊዜውን ጠብቆ የሚመጣ ነገር ነው ይያስባለሁ ሁሉም ሰው የራሱ ፓዝ አለው አንቺ ከተነሳሽበት ነገር ምስፈልጊ ቦታ እስክደርሽ ድረስ ኦን ዘ ዌይ የሚያጋጥሙሽ ነገሮች ሊኖር ይችላሉ አይ ለምንድን ነው ልምድም ነው አይ ቲንክ ይሄ ነገር ላይክ ሁሉም የራሱ እንትን አለው ይያስባለሁ ፔስ አለሽ የምትሄጂበት ፍጥነትሽም አለ ከተነሳሽበት አንጻርና ከጎልሽ አንጻር ማለት ነው ሶ መገፋቱ ቀርቶ ታይምስ ምክር ቢሆን እንመርጣል እንትን ነው ይሄ ላይክ ልማድ ነው የምንለው ልማድ ብጠራው ደስ ይለኛል ምክንያቱም የተወሰነልን ነገር አለ ስፔሻሊ እኛ ሀገር ላይ እንዳለ ማለት ይቻላል ያው ቀድመም እንዳልኳችሁ አስተዳደግ ላይ ማንድ አይነት ነን ብዙ ነገራችን አንድ አይነት ነው ባይ ዘ ዌይ ተጫው አንቺ ተጫውሽ ነው እኔ ተጫውቻ ያደኩት ይሁን የተለያየ ነገር ማለት
ይሄ ሀምዳ ሀመካከለኛ የምትይው አይደለም ምንም ነገር ላይ ይሄ በብዛት ብዙ አንድ አይነት ተጫውተን ያደርጋል አንድ አይነት ባልና ሚስት የሚያደርገን ነገር አለና እዚህኛው ላይ ነገር ላይ ስንመጣ እኔ ራሴን ፒክቸር ማደርገው የነበረው ይሄ ተመርቄ ቶሎ ወልጄ አግብቼ ምናምን እና እሱን ሴት አፕ ኦሬዲ ሰርተውልን ነበር ይመስለኛል ብዙዎቻችን ላይ ማለት ነውና ግን ላይፍ እየገባሽ ሲመጣ ፋሚሊዎች ሊረዱሽ የሚገባቸው ነገር አለና ኦፍ ኮርስ እንደ ሰክሰስ ካየሹ ትዳርም አንድ ሰክሰስ ነው አይደለ ላይክ እሱ ነው የምፈልገው ቢዬ ከሄድኩኝ ከሆነልኝ ኤግዛክት እንደየሰው ይለያያል እንደጎላችን ይለያያል ግን ማተር ያደርጋል መስራት ምንም ምንም ካለብሽ ደሞ ላይክ ሲደርስ ነው የምታዩና ጊዜው ሲ ላይክ የድሮ እናቶቻችን የወለዱበት እድሜና አሁንኛ ያለንበት ቶታሊ ዲፍረንት ኦፖርቹኒቲ ይለያያል አሁንኛ ሞር ወደ ስራ የማዘንበል ነገር አለኛ ጀነሬሽን ነው ላይክ ብዙ ነገር ማየት ነው እንዶም ያጓጓሽ ነው የሚሄደው ብዙ ነገሮች በጣም በጣም አይ ቲንክ ይሆን አባባል አለ ያው ሴት ልጅ ይሆን እድሜ ላይ ስትደርስ የጋብቻን ነገር ሳንም ታስበው ጥንቅላቷ እየበሰለ ስለሚሄድ ማለት ነው ሞር ወደ ሌላ ነገር ወደ ስራም ቢሆን ራሷን ወደ ማጠንከር ነው እንጂ የምትሄደው ሞር ኦፍ ሄት ዳር ላይ ምናምን የምፎከስ የማድረጉ ነገር ይቀንሳል አይ ቲንክ እናቶቻችንም ወይም የድሮ ቤተሰቦች ያንን በማሰብ ይመስለኛል በልጅነት ፑሽ የሚያረጋቸው ገና ጠንከር ሳይል ጥንቅላታቸው በቃ እንትን እንዲሉ ማለት ነው። በዚህ አጋጣሚ ወደ ሁለተኛው ጥያቄ ከመሄዳችን በፊት ሁላችንም እናቶቻችንን በዚህ ቀን አላነሳናቸውም ነው። ዊ በጣ የሁላችንም እናቶች አይ ቲንክ ፍሪዝ በጣም መደረግ አለበት ከመንግስቴም በላይ እና ወደ ቀጣይ ጥያቄ መሄድ እንችላለን። አሁን ስለ ጋብቻና ስለ ልጅ እውነት ነው ሁላችንም እናቶቻችን እኔ ፐርሰናሊ እናቴ በጣም ሴት ሲባል እሷን እያየሁ ነው ያደኩትኝ so strong እንድትሆኝ የሚያደርግሽ መጀመሪያ የምታዩ ሴት ነው አሁን ካወራናቸው ሴቶች ቅድሚያ እያየሽ የምታድጊው እናትሽን በጣም ወይም ደግሞ ታላላቅ እህቶችሽን ነው የምታየው እኔ ለእኔ ታላላቅ እህቶች አሉኝ እናቴም አለች so እነሱ ናቸው strong ሆኜ እንዳድግ አሁን ኢንዲፔንደንት እንደሆነ ያደረጉኝ እነሱ ናቸውና አልፌ እዛ ጋር ያለውን ሰው ፕሬስ ከማድረጌ በፊት እናቴና ቤትሽ ፕሬስ ካለ መጀመሪያ ያለ ቤት ኦፍ ኮርስ ምንም ነገር የሚጀመረው ከራስ ነው እውነት ነው እኔም በጣም እናቴን ወዳታለሁ አልልኝ ጅልነት ነው የሚመስለኝ እናቴን ጅልነት ነው የሚመስለኝ ሰው ራሱ ሲል ያናደኛል ነው የማይወዳት የሆነ ጅልነት ነው የሚመስለኝ እና ለኔም እናቴ she is my best friend ምንም ነገር ነው ላይ ማውራት ምንም በቃ ላይክ ቃል ያጥረኛል እና የምን ጊዜም ጀግኔ ሷ እንደሆነች ሷም ታቀዋለች እውነት ነው እውነት ነው እኔም በዛቃሚ እናቴን በጣም በጣም አመስገን ፈልጋለሁ በጣም ጠንካራ ሴት ናት እሷ ናት ሞስት ኦፍ እንትን ህይወቴ ውስጥ በጣም በቃ ጠንካራ እንደሆነ ያረጋችኝ በብዙ ነገር ፑሽ የምታረጋኝ እድሚያችንም ስንተያይ እህቴ ታላቅ እህቴ ማለት መስላ እና ሰው በቃ እህትሽ እያለ ነው በቃና እንደ ጓደኛ ነው ያደግነው ኦልሞስት እንደ እናትና ልጅ ሳይሆን እና እንደዚህ ሲሆን ወይ በደስ ይላል አላላ እንደውም እኔም ራሱ ቀናለሁ ላይክ ቀድሜ ቦልድ ላይክ እንደ ሰው ሆናለሁ ያስባለሁ ምክንያቱም ልጅ እያለ ወደ ቀድሞ ቶፒክ እንመለሳለን ከዛ ስለሆነ በዚህ ልጅ ነበር ስትወልደኝ ሳምና አሁን ላይ ይሄ አብረን እህትና የጓደኝነት ስሜት ይመጣል አሁንና እየተቀላለድን ይሄ የምናወራው ነገር ራሱ ይሄ የቁጣም የለውም በዛው ልክ ደግሞ አይሸወዱም ባይዘው በዚያ ገባኝ ማለት ፈልገው ነገር አውቀው ያልፍሻል እንጂ በፍጹም የምናቸው ወጃቸው አው አይ ቲንክ እናትነት ኳሊቲ ነው አሳልፈውታል ነው እንዲሁ ባላውቅ የእናቶች ቀን አረግ ነው ቀጥሎ ያለውን ጥያቄ አንሺ ሴት ልጅ እናትም ናት እህትም ናት ስለዚህ ጓደኛ መነሳት አለባቸው ይሄ ስለማመን ነው ፐርሰናል እውነት ነው ቀጣዩን ጥያቄ ከሁለት አንዳች አንቺ ቻለሽ እሺ በግሬሻሪኛል በቃ ማን ነው የጻፈው የሚለውን በኋላ ላይ እንግዲህ እና ስፔሻሊ ነው ጥያቄ ጽሑፉ ግን የማን ነው ሴት በመሆንሽ ምን ይሰማሻል እንዲደርሰኝ ማልፈልገው ጥያቄ መልሽ መልሽ አሁን በጣም ሴት በመሆኔ ደስ ይለኛል ድሮ አልፈልግም ወንድ ቦንኩት ይነበረ እውነት ለምን ግን አላቅም ብታይ አላቅም እኔ ያደኩት ከወንዶች ጋር ነው እና አይ ዶንት ኖ እንግዲህ ለዛ ይሆናል ግን ሴት በመሆኔ
ያው አሁን ካለንበት ስቴት አሁን ካለንበት እንትን ዊ ደስ ይለኛል እነት ለመናገር ብዙ ጊዜ ላይክ ነገሮችን አርቄ በማሰቤ ላይክ እንዲህ አይደለም ማስበው የሆነ ነገር ሲመጣ እንደዚህም እንደዚህም ደስምና ጊፍትድ ስለሆነን ይመስለኛል ሴቶች የሆነ ነገር ሲመጣ ቀጥታ ወደ አንደኛው ነገር አይደለም ያ ነገር ምን ያመጣብኛል ወዴት ነው የሚያስከደኝ ኤቭሪቲንግ አብሮ ይመጣል ኦን ቶፕ ኦፍ ዳት መልቲታስኪንግ የሚባለው ነገር እኛ ጋር ነው ያለው ይመስለኛል ያ አንዴ ብዙ ነገር የማረግ ኤቢሊቲ በጣም አለና በሱም ደስ ይለኛል ያው በጣም ደስ ይለኛል ለምናገር ያ ደስ ይለኛል ሊዱ እሺ መጥፎ ነገር እንዳይደርሰኝ አይ መጥፎ ነገር ይጻፈ እንኳን እንደዚህ ሳያረጉ ነው እሺ ስለ ሴትና ወንድ የሥራ ክፍፍል ምን ታስቢያለሽ አይ ቲንክ ይሄ በጣም ከበድ ያለ ጥያቄ ነው ምክንያቱም በጣም ትልቅ የሆነ የሥራ ክፍፍል አለ አክቹሊ አሁን ይሻላል መሰለኝ ድሮ ላይ ሴት ልጅ ሞር የቤት ውስጥ ታፍና የመስራት ወይም ደግሞ ልጆችን ብቻ የማሳደግ ቴክሪ ማድረግ ነገር አይ ቲንክ ድሮ ነበረ በብዛት አሁን ይሻላል አሁን በተቻለ ሁኔታ ሰዎች ሴቶች እየወጡ ወደ ቢሮ ምናምን ነገር የመግባት ነገር አለ ትልልቅ በተጋገዝ መጥቷል አይ ቲንክ ትራርም ላይ ና አይ ቲንክ አሁን ላይ ያለው ነገር እኔ ደግፈዋለሁ እንትን ለመናገር ኦፊስ ውስጥም እኩል የሆነ ስራ ዲስትሪቢዩሽን ያለው አሁን እኔ አጋጥሞኝ አቅም ሴት ስለሆንሽ እዚህ ጋር ስሪ ሴት ስለሆንሽ እንደዚህ አርጊ ምናምን ተብዬ አላቅም እና ያ ነገር አሪፍ መስለኛል ግን በዛው ልክ ጀነሬሽኑም ነው አዎ በዛው ልክ አውነት ነው በዛው ልክ ደግሞ ትንሽ አውት ኦፍ ፕሮፖርሽን እየሄደ ያለ ነገር አለ ለምሳሌ በጉልበት በጉልበት እንትን ለምሳሌ ሴቶች የሴቶች የፌሚኒዝም የሚለው ሐሳብ አለ አይደለ ለምሳሌ በዛ ስቴጂ በቃ በጉልበት ይሄ ጡንቻ የማውጣት በጣም ማስኩሊን የሆነ ነገር ምናምን ነገር አለ ይሄ ምን ያሳጣል ፌሚኒን የሆነውን የኛን ባህሪ ያሳጣን ይሄዳል ብዬ አስባለሁና በጣም ከንቱን ከመስመሩ በላይ ባንወስደው ትንሽ አገድብ እናረጋው አው ቢያስዋለና ይሄ ነገር በዚህ ነገር ነው ማየው ነው ዞሮ ነው ይገመጣ ያ ወሰጂ ተባክሽ አይ ሆፕ ያሁኑ ከትዳርና ከንቱን ጋር የሚገናኝ አይሆንም ቢያስዋለ ወይ እንት ቀረ ሁለት ነው እሺ ስለ ጾታ እኩልነት ምን ታስበልሽ ይላል እኔ ስለ ጾታ እኩልነት የሚለው ነገር ለኔ ልክ አይደለም ምክንያቱም የሚወዳደር ነገር አይደለም ሴትነትና ወንድነት ሁለት የተለያየ ነገሮች ናቸው ሰው ነን ሁለታችንም ግን የተለያየ ኳሊቲ አለን የተለያየ ዊክነስ አለን የተለያየ ስትሬንግዝም አለን በያስባለሁ እና ሴት ልጅ ከወንድ ልጅ እኩልናት ወንድ ልጅ ከሴት ልጅ እኩል ነው የሚላስ አመለካከት የለኝም ፐርሰናሊ ይሄ ማለት ወንዶችን ዝቅ ለማድረግ ወይም ደግሞ ሴቶችን ከፍ ለማድረግ ኦር ዲ አዘር ዌይ አራውንድ አይደለም ይሄ እኔ ፐርሰናሊ ወንድ የሚሰራው ነገር ላይ ኦር ደግሞ ወንዶች ጎበዝ ናቸው ብለን ከረንትሊ ምናስባቸው አሉ አይደለ ሰው ጭንቅላት ውስጥ ያሉ ስቴሪዮታይፕ የተደረጉ ነገሮች አሉ ሶ እነሱ ነገሮች ላይ እኔ ከወንድ የተሻለ ልሰራ እችላለሁ ወይም ደግሞ ይሄ ሴቶች ኩኪንግ ሊሆን ይችላል እሱ ነገር ላይ ደግሞ ከኔ በለጠ ኩክም ያረጉ ወንዶችም ስለማቅ ማለት ነው እና ይሄ እኩልነት ሳይሆን አንደኛ አስተዳደጋችንም ነው አሁን ያለንበት እንትናችንን ሼፕ የሚያደርገውና ሴቶች የራሳቸው ኳሊቲ ያላቸው አሁን ቅድም አንቺ ሴት በመሆንሽ ምን ይስማሻል የሚለው ነገር ላይ ሜንሽን ያረክሻቸው ነገሮች አሉ ሴት በመሆንሽ ብቻ የሚሰጡሽ ኳሊቲዎች አሉ ወንድ በመሆንሽ ብቻ የሚሰጡሽ ኳሊቲዎች አሉ የሁለቱ አብሮ መስራት መግባባት it would make an amazing environment ብዬ ነው ማምነው አንድ ላይ መጣመሩ ወይም ይሄ በትዳር ብቻ ሳይሆን ኢቭን ስራ ላይ ሴትና ወንድ አንድ ላይ አርጋሻቸው ሲሰሩና ሴትና ሴት አንድ ላይ አርጋሻቸው ሲሰራ እንደ አይነት ኢፌክቲቭ ነው ምክንያቱም ሁለቱም ጋር የተለያየ ኳሊቲ ስላለ ስለዚህ እኩልነት ሳይሆን ሪስፔክት መደራረግ አለብሽ ኔቸርሽን ኔቸሩ የተለያየ መሆኑን አምነሽ በራስሽ ኳሊቲ ላይ እና ዊክነስሽ ላይ እየሰራሽ ስትሬንግሽን መጠቀም exact ሴቱም ወንዱም ይሄ ነው በጣም ያስማማናል ሁላችንንም የሚያስማማ ማስማማው ሰው ካለ እንግዲህ ምንም ልናረጋ አንችልም እኛ በዚህ ተስማማን ማለት እሺ አይ ውይ ጥሩ ነገር ድረሰኝ ለነገር ጥሩ ነው እስካሁንማ ውይ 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 ስለ ፌሚኒዝም ምን ታስቢያለሽ ነው የሚለው ስለ ፌሚኒዝም ምን ታስቢያለሽ ተናገሪ እንግዲህ ሲንግል ማም በዛ ኦነስ ምንድነው
ይሄን ነገር ሜንሽን ማድረግ ፈልግ ነበር ስፔሻሊ እንደ ፋሽን እየታየ ነው እንደ ፋሽንም እየታየ ነው የውነቴ ነውና እንደ ፋሽን ባናየው ጥሩ ነው አዎ የጥንካሬ ምልክት ነው እንዴ ነው አይደል ማለት በጥሩ ሁኔታ ልክ በመጥፎ ሁኔታ ተላይተሽ ልጅሽ ያሳደግሽ ከሆነ ኦፍ ኮርስ ጠንካራ ከሆንሽ ነው እንደዛ ልታሳድጊ መጪው ካልሆነ ግን አንድ ልጅ የናቱንም ያባቱንም ፍቅር ያየ ማደግ አለበት ግዴታ አይደል ለፋሚሊ እንደ ቾይስ መታሰብ ይለበት እንደ ፋሚሊ ስታስቢው አንድ ልጅ የሁለቱንም ፍቅር ፈጣሪ ቢያድላቸው እሱን ያየ ቢያድክ ናቹራሊ የሚያጋጥም ነገሮች ሆነው እናትና አባብሮ መቀጠል ባይችሉና የሚመጣ ሲንግል ማምነት ኦኬ ኦኬ አክሰፕት ማድረግ ነገር ነው በት ይሄ ኢንተንሽናሊ ሲንግል ማም መሆን አለብኝ ብለሽ ተነሽ ለዛ ነው አሁን እኔ በልጅነቴ ነው አባቴ ነጣውት ላይክ ሁለት አመቴ እንደዚህ ነው አንድ አመት ከመናምን እንደዚህ ሰው እናቴ ናት ያሳደገችኝ የእናቴ ፋሚሊዎች ጋር ነው ያደኩት እናቴ ለኔ ጀግና ናት እንዴት ሆና እንዳሳደገችኝ እኔ አውቀዋለሁ አሁን እግዚአብሔር ይመስገን ባለትዳር ናት ልጆች አሏት ገባሽ ሶ እኔ ባባት በኩል ያጣሁት ነገር ሊኖር ይችላል ኦፍ ኮርስ እሱን እኔ ብቻ ነኝ ላቀም እችለው ግን ይሄ ነገር በችግር ነው አሁን ግን ፋሽን ሲንግል ማሚ ነው ፋሽን እየሆነ የጣበት ሰዓት ላይ ነው yes እኔ ማልወደው ማለት አክሰፕት ማላደርገው በራሴ ፐርሰናሊ ማላወደው ነገር ነውና ይሄ ከወንዶች በላይ ነን ብለው የሚያስቡ ሴቶች ይሄ ብዙ ነገር ላይ I can do everything ብለው everything ለቅድም አንቺ አንስተሽዋል ላይክ ተናግረሽ ጨርሰሻል በሱ በኩል የሚያዩ ፐርስፔክቲቭ እና ባንቺ በኩል የተለያየ ስለሆነ እንደውም ጥምረቱ በጣም አሪፍ ነው ለደርገን የሚችለውና እዚህ ነገር ላይ አንቺ ማለት መጨመር የምትፈልጊው ነገር ካለ እኔ ያው በፌሚኒዝሙ እንትን ላይ አይ ቲንክ አውት ኦፍ ፕሮፖርሽን ይሄደ ይመስለኛል እኔ እዚህ ቢይ ሳስበው ማለት ነው ቢካዝ አይ ካን ዱ ኤቭሪቲንግ ኢን ሚ ላስት አሳሳብ ኢትስ ኖት ኢቭን ለሴት ብቻ ሳይሆን ለወንድም ጥሩ አይደለም ይሄ እንትን ነው ሳይኮሎጂ ነው እኔ ብቻዬን በቃ ሁሉ ነገር ማድረግ እችላለሁ ብሎ የሚያስብ ሰው help seek ማድረግ ሰው ጥሩ አይደለም ለህይወት ውስጥ ይጎዳል አካባቢ ያለው ሰው ይጎዳል አይደለም ይመስለኛል እኔማ እና በሴት ደግሞ ስናመጣው እየጠነከረ ይሄዳል ምክንያቱም አሁን ሙቭመንት ነገር ነው የሚሆነው ማለት ነው ስለዚህ ሁሉም ሴት በቃ ሁሉም ነገር ነው እኔ ማድረግ የምችለው ምናምን ብላስ ታስብ ትዳሩ ማያስፈልግም በቃ ወንድም ማያስፈልግም ምናምን በሚለው ወደ ማይሆን ፕሮፖርሽን እየሄደ ይሄዳል ከተፈጥሮ ህግ ውጪ እየወጣን የመጣንበትም ይሄ ነው ላይክ ለምንድን ነው የመጣው ብለሽ ስታስቢ መጀመሪያ ልጅ የበታችነት ስሜት እንዲሰማት ተደረገ ኤቭሪቲንግ ኮ በካልኩሌሽን አይ ቲንክ እና ከዛ በኋላ ደግሞ ትቻለሽ እየተባለ ከዛ ሙገሳ ማንንም ሰው አይደለ ከፍ ደግሞ መረግ በጣም የሚመጥፉ ሙገሳዎች አሉ እንት ነው ሃንድል ማድረግ መቻል አለብሽ እና እንዴት ማኔጅ ማድረግ እንደመቻል እንዳለብሽ እሱ ነው እና ወደ ላይ ሲመጣ የማይሆን ነገር ውስጥ ወደ አላማውን እየሳተ የመጣ ነገር ነው ብዬ ነው ማምነው እና እኔ በፐርሰናሊ አክሰፕት አላደርገውም የምታረጉትን ሰዎች እናከብራለን እንወዳለን እኔ በበኩሌ እኔናችንን ሰተን ጨርሰን የኛ ያው በቃ ሊሚት ያስፈልጋል በጣም እባክሽ እሺ እኔ ነኝ የቀረሁት አንድ ነው የቀረችው መምረጥ አልችልም በቃ ከዚህ በኋላ እስቲ ሄረዘም ያለ ነው በሴትነትሽ ያጋጠመሽን ገጠመኝ ንገሪ ይላል በሴትነት ያጋጠመኝ ገጠመኝ ምን አለ መጥፎ ነው ጥሩ ነው እኔ መጥፎ ነገር ማለት በሴትነቴ ስፔሲፊክሊ እንደዚህ ያጋጠመኝ ነገር የለም ነው ተለመናገር ግን ወደ ዱባይ እንምጣና ያው ዱባይ ውስጥ ስለሆነ ምን ኖረው በዚህ ያጋጠመኝ ማንሳት የምፈልገው ነገር ዱባይ ውስጥ በጣም ነው ሴት የሚከበረው በጣም እኔ ለየት ብሎብኛል እዚህና አንድ ያጋጠመኝ ገጠመኝ ሜትሮ ስቴሽን ውስጥ እየተጠቀምኩኝ ነበርና ኤክስፔክት አላረኩትም ነበር ገና እዚህ እንደመጣው ነበርና የሚቆም ሰው አለ የሚቀመጥ ሰው አለ እና ሴት ከሆንሽ ይነሱልሻል እና ከሩቅ እሱ ከተቀመጠበት እኔ ራቅ ብዬ ነበር የተቀመጥኩትና ጠርቶኝ ምናምን ነገር ሄዶ አስቀመጠኝ ተነስተው ማለት ነው እሱ ቦታ ላይና እንትን አልነበረም ይሄ ብዙ ጊዜ ምናቀው ይሄ ወንድ ልጅ ሴት ልጅ ለመላከፍ ምናምን የሚያደርገው ነገር ሳይሆን ጄኑን የሆነ በቃ እቺ ልጅ
አትቁም ተቀመጥ ሴት በመሆንሽ ብቻ እንደዛ ቃል ስፔሻሊ እንደዚህ ነው አንዴ ሳይሆን በጣም በተደጋጋሚ ነው ይሄ ነገር አጋጠመኝ አይ ቲንክ ባሶች ውስጥም ይሄ ለሴት ልጆችና ለህፃናት ብቻ ተብሎ ዲዝግኔት የተደረገ ቦታ አለ መቀመጫ ወንዶች መቀመጥ የማይችሉበት አዎ ወንድ ከገባ ይባረራል ሲጀመር እዛ ቦታ ላይ አይ ቲንክ ፋይንም አለው ስለቅጣት ማለት አዎ የተሰነ ድርሃም ቅጣት አለውና ያ ነገር ጥሩ ነው በያስባለሁ ነው አጋጠመኝ ይሄ ነው ማኪ አጋጠምሽ ነገር አለ? መጥፎ ነገር ፈጣሪ ይመስገን። አይ በጥሩ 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 እንዳለችው ይሄ ለክ ማለት ይሄ ብዙ ጊዜ መጥፎ ነገር ገጥሞኝ ስለማያውቅ ሁሉም ጥሩ ናቸው ማለት ይችላል ህይወቴ ላይ በአጠቃላይ ሴት ስለሆንኩኝ ይሄ የተሰጠኝ ይሄ በበታችነት ነገር የለውም ሶ አስሎንጋስ እንደዛስ ካልሆነ ድረስ ደግሞ ጥሩ ነው ማለት ነው እንደውም እኔ ውጭ ሀገራቶች ላይ የመጀመሪያ ህግ ይሄ የመብት ህግ ላይ ስቴጂ መጀመሪያ ለህፃናቶች ነው ከዛ ሁለተኛ ለሴቶች ነው ከዛ ሶስተኛ ላይ እንስሳቶች ውሻ ድመት ከዛ አራተኛ ላይ ነው ወንዶች የሚመጡት ተሰሚነት ያላቸው ልክ ነው ብለሽ ታስበልሽ እኔ ለኔ አይደለም ከበድ ያለ ከሰው ልጅ ምንም ቢሆን ከ እሳ ቀጥላለ ሲፈጠር ራሱ እንደዛ ደንበረምና ይሄን ነገር አክሰፕት የሚያደርጉ ሴቶችም አሉ በብዛት ያው መብታቸው ነው ግን ያው እንደው የሁሉም ሰው አመለካከት ያያየው መብታቸው ነው ግን ለኔ ላይክ እንዴት ነው መጀመሪያ የሰው ልጅ እኩልነት ላይ ቀድም ስላልሽ ነው እኩልነት ላይ ሁሉም ሰው እኩል ነው ሴትም ወንድም ልጅ እኩል ናቸውና እንደዚህ አይነት ክፍፍል ባይኖር አይ ቲንክ የስልጣኔ እንትን ነገር ነው መሆን ነው ግን እንደዚህ ኤክስትሪም ሲሆን ደግሞ እንደዚህ አይነት ነገሮች እንደዚህ አይነት ሩላል ይኖራል ቢሆን እንደዚህ አይነት ነገሮችም አሉ ለማለት ነውና እና እንግዲህ እኔ ወድጃለሁ የነበረን ቆይታ በጣም ደስ ይለኛል እናቶቻችን እህቶቻችን እንኳን ለሴቶች ቀን በሰላም አደረሳችሁ ሁላችሁም ሴቶች በአለም ላይ የምትገኙ ድንቅ ሴቶች ሁላችሁም ከህፃናት ጀምሮ እስከ ትልቅ ሴቶች የኛ ቀን ነው ዛሬ ሁላችንም ደስ ብሎን እናሳልፍበት ቀን ነው በጣም እናመሰግናለን የነበረን ቆይታ ይሄንን ይመስላል ኔክስት ታይም ደግሞ በሌላ ቶፒኮች እንደምንገናኝ ተስፋ እናደርጋለን በጣም እናመሰግናለን እንወዳችኋለን ቻው